같이 깨라들려야 될까 이사회 깨라들리 소라 나라 정말 세리 가르사 올로리라 우타야 샤네팔라 ሉቃስ ወንጌል ምዕራፍ 2 ከቁጥር 25 እስከ 32 ያለውን አብረን እናነባለን። በጌታ በኢየሱስ ስም አነባለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉም ነበር። መንፈስ ቅዱስም በሱ ላይ ነበረ። በጌታም የተቀባውን ሳይይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። በተለይ ቁጥር 26ን ደግሜ አነባለሁኝ። የእስራኤልን መጽናናት ይጠባበቅ ነበር። ጻድቅ ትጉ ነበር። መንፈስ ቅዱስም በሱ ላይ ነበር። በጌታም የተቀባውን ሳይይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በርሱም ላይ ነበር። በጌታ የተቀባውን ሳይይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። የመልእክቴ ርዕስ ወይም ሐሳብ እንዳካፍላችሁ የጌታ መንፈስ በልቤ የሞላው ሳታይ አትሞትም በሚል ነው ማካፍላችሁ። ሳታይ አትሞችም። ሳታይ አትሞትም። ይህንን ቃል ነው የጌታ መንፈስ እንድናገርበት በውስጤ የሞላው። ህልምህ ሳይፈጸም አትሞትም። ህልምሽ ሳይፈጸም አትሞችም። ከጌታ የተቀበልከውን ነገር ሳታይ አትሞትም። ይሄ ለአንድ ሰው መልእክት ይሆናል። ጌታ ይሄን ነው በልቤ ሞላው። ሳታይ አትሞትም ብለህ ተናገር ነው ያለኝ። ሃሌሉያ። እህቶቼና ወንድሞቼ፣ የእግዚአብሔር ቤተሰቦች፣ ቅዱሳን፣ ይሄንን መልእክት የምትሰሙ በምን ሁኔታ እንዳላችሁ እግዚአብሔር ያውቃል። ጌታ እግዚአብሔር እንዲህ ነው የሚለው፣ ሳታይ አትሞትም። ሳታይ አትሞችም። ህልም ሳይፈጸም አትሞትም። ህልም ሰፈር አይቀርም። ሳታይ አትሞችም። ሳታይ አትሞትም ነው የተባለው። ስምዖን ሳታይ አትሞትም አለው የጌታ መንፈስ። ዛሬም በዚሁ መንፈስ እግዚአብሔር ይናገራል። ሳታይ አትሞችም። ሳታይ አትሞትም። ህልም ሳይፈጸም አትሞትም። የተነገረው ነገር በአንተ ላይ በቤተሰብ ላይ የተነገረው ነገር ሳይፈጸም አትሞትም። ህልም ሰፈር አይቀርም። ሳታይ አትሞትም አለው የጌታ መንፈስ ለዚህ ሰው። ይሄ ያየው ነገር ይህ ህልምህ ይፈጸማል። ጊዜው ደርሷል። ሳታይ አትሞትም አለው። ወገኖቼ ሆይ ህልም ማለት ምንድን ነው ስንል፣ ህልም ማለት ከእግዚአብሔር ዘንድ የሰማነው እግዚአብሔር አደርገዋለሁ እፈጽመዋለሁ ብሎ የተናገረን፣ በለሆሳሳ ድምፅ የተናገረን፣ በጓዳችን በግላችን በነቢያት በእግዚአብሔር ቃል ሊሆን ይችላል። ለአንተ ለአንቺ የተነገረሽ ቃል እሱ ህልም ቪዥን ይባላል። ህልም ነው እሱ። እግዚአብሔር ስለ አገልግሎት የተናገረ ህልም፣ ስለ ቤተሰብሽ የተናገረ፣ ስለ ጤና የተናገረ፣ ስለ ልጆቻችሁ የተናገረ እርሱ ህልም ነው። ቪዥን ድሪም ነው። እግዚአብሔር ዛሬ ስለ እሱ ነው የሚናገረው። ተናግሮ ስላለ ነገር ስላልተፈጸመ፣ ህልም ገና ያልተፈጸመ ነገር ነው። ህልም ሲፈጸም ህልምነቱ ያቆማል። ይሄ ሰው ህልም ነበረው። ዛሬም እግዚአብሔር ይላል ህልሙ ሳይፈጸም አትሞችም። ህልምህ ሳይፈጸም አትሞትም። እግዚአብሔር የተናገረህ ነገር ስለ አገልግሎትህ በግልጽ ሰምተህ የተነሳህበት ነገር የተነሳሽበት ነገር ከሰራዊት ጌታ ከእግዚአብሔር ድምፅ ሰምተህ
ከእግዚአብሔር ከመንፈስ ቅዱስ ኮንፎርሜሽን አግኝተሽ ይዘሽ እግዚአብሔር ያደርገዋል ብለህ የተነገረ ድምፅ ዛሬ ምናልባት ከነገሩ የተነሳ ጨልሞ ሊሆን ይችላል። ይሄ ሰውዬ የሰማው ይሄ መልእክት አዳኝ እንደሚመጣ ይሄን አዳኝ እንዲያየው የእስራኤል መጽናናት የተባለው ኢየሱስ እንደሚመጣ ከኢሳይያስ ከ700 ዓመት በፊት ሁሉ የተነገረ ነው። ይሄ ሰው ግን እግዚአብሔር በዘመኑ ደግሞ ለእሱ ስፔሲፊክ አድርጎ ይሄ ጠቅላላ የሆነ አጠቃላይ ህልም ቢሆንም አጠቃላይ የተስፋ ቃል ቢሆንም ለዚህ ሰው ግን ይሄንን ሳታይ ደግሞ አትሞትም። የእግዚአብሔርን ክብር ታቅፈዋለህ። የእግዚአብሔርን ክብር ታያለህ። የእግዚአብሔርን ታላቅነት ትመለከታለህ። ከዛ በኋላ ነው የምትሄደው። ስፔሻል የሆነ ህልም ሰጥቶታል። ማጋዶራ ባያላ ቦዴና ሞራ። ዛሬ ስለዛ ነው ምነግርሽ። እግዚአብሔር ስለተናገረህ ይህ ሰው ይህን ነገር ተናግሮት ግን ሁኔታው ጨለማ ነው የሆነው። እያረጀ መጣ። ሰውየው እድሜው እየሸመገለ መጣ። የነበረው 400 የጸጥታ ዘመን ነው። ድምፅ የሌለበት ምንም አይነት ኮንፎርሜሽን እንኳን የሌለበት ጊዜ ውስጥ ነው። ነገሩ ጨልመዋል። እድሜው አርጅቷል። ሰውየው ሽማግሌ ነው፣ ግን ከውስጡ አንድ ድምፅ አለ፣ ሳታይ አትሞትም የሚል ድምፅ። ወብጧል። በትሩን ይዞ አጎንብሶ በመሄድ ላይ ነው ያለው። ነገር ግን ከውስጡ ሳታይ አትሞትም ይለዋል የጌታ መንፈስ። ሳታይ አትሞትም፣ የእግዚአብሔርን ክብር ሳታይ አትሞትም፣ ጌታ ሲከብር ኢየሱስ ክርስቶስን ሳታክፎ አትሞትም ይለዋል። ሁኔታው ሞት እድሜው ከመቶ ዓመት ያለፈ እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እስከ 130 ባለው ይሆናል ተብሎ ይገመታል። በዚህ ሁኔታ ውስጥ እንግዲህ ሞት እንደሚወስደው ይናገረዋል። እድሜው ስላረጀ ትሞታለህ የሚለው ድምፅ አለ። ስጋው የሚነግረዋል፣ ሰይጣን የሚለው ነገር አለ። ነገር ግን ከዚህ ሁሉ ጎልቶ ውስጡ ያለው ምንድን ነው? ሳታይ አትሞትም የሚለው ድምፅ ነው ውስጡን የተቆጣጠረውና ይህም ሰው በዚህ ድምፅ በርትቶ ቆመዋል። ሃሌሉያ! ዛሬም በየትኛውም ሁኔታ ያላችሁ ነገር ጨለማ የሆነ ከጌታ የሰማሽው ነገር ከጌታ የሰማችሁት ነገር ስለ ቤተ ክርስቲያን የተነገረ ስለ ምድር የተነገረ ስለ ኑሮ ስለ ግል ሕይወታችሁ ያለ ነገር ላይ ነው ዛሬ ስፔሲፊክ ጌታ የሚናገርሽ፣ ሳታይ አትሞችም። አሜን። አምነ ውሰደው ይሆናል። ሳታይ አትሞትም። ዘንዶ ሲወጋ ሳታይ አትሞትም። አውሬው ተገልብጦ ሳታይ አትሞትም። በከተማይቱ ላይ ያለ አውሬ ሳይመታ ሳታይ አትሞትም። ኢየሱስ ክርስቶስ ነፍሳቶች ድነው የእግዚአብሔር ክብር ተገልጦ ሳታይ አትሞትም። ማጋሎሪማ ሴታላቦራ አትሞችም እህቴ። ያ የምትናፍቂው የእግዚአብሔር ክብር፣ ያ ሸከና፣ ያ ግሎሪ፣ ያ የእግዚአብሔር የክብር ደመና ቤቱን ሞልቶ ተጥለቅልቆ ካህናት ማገልገል እስከሚሳናቸው ድረስ የእግዚአብሔር ክብር መጥቶ እስከ ወደቁ ድረስ እንደነበረው የክብር ደመና ሳታይ አትሞችም። ከእግዚአብሔር ያየሽው ህልም ኦራማና ማሻላላ ቦሪኒ ቢጋንዶሎሎቦስያ ይፈጸማል ይላል የጌታ መንፈስ። ሳታያትሞትም በግል ህይወት በኑሮ ሳታያትሞትም። ትዳርስ ተፈውሶ ሳታያትሞትም። ጤናሽ ተፈውሶ ሳታያትሞችም። ልጆች ተባርከው በክብር ሳታያትሞትም። እግዚአብሔር ምን የነገራችሁ ነገር እንዳለ አላውቅም፣ ነገር ግን ዛሬ ይህንን አውጃለሁ። ሳታይ አትሞችም። ኢየሱስ ያድናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እና ይህ ሰው ሳታይ አትሞትም ተብሎ እግዚአብሔር እንደተናገረው ምንም ቢያረጅም ምንም ጨለማ ቢሆንም ቁጥር 29 ላይ ስንመለከት እግዚአብሔር በመንፈስ ቅዱስ ወደ መቅደስ እንዲሄድ መራው ይላል። ተመርቶ ገባ። በዛም ሕፃኑን ኢየሱስን አየ። ከወላጆቹ ተቀብሎ አቀፈው እግዚአብሔርንም እየባረከ ጌታ ሆይ እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዐይኖችህ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተሃልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ነው፣ ለሕዝብም ለእስራኤል ክብር ነው። በፊት ሳታይ አትሞትም እያለው፣ አሁን ግን ሕልሙና ሰውየው ተገናኙ። ዛሬ ነግራቸዋለሁ፣ የጌታ መንፈስ ያመለከተኝ ይሄን ነው። ሕልምና ሕልም ያየው ሰው ይገናኛል አለ። ሕልሙና ባለ ራእይና ሕልሞ ይገናኛሉ፣ ይፈጸማሉ። ይሄ ሰው አየ። በቃ አመሰግናለሁ አለ። ጌታ መራው፣ መንፈስ ቅዱስ መራው። የእግዚአብሔርን ማዳን አየ፣ አቀፈ፣ ሳመ።
ባረከ ወላጆቹን ትንቢት ተናገረ የእግዚአብሔርን ክብር አየ ወገኖቼ ሆይ መስማት በጆሮሽ የሰማሽው ነገር መስማት በጆሮ የሰማኸው ነገር አሁን ዘመን መጣ ከህልም ጋር ትገናኛለህ ኢዮብ እንዳለ መስማትን በጆሮዬ ሰምቼ ነበር አሁን ግን አይኔ አየች ኔ ይሄን ነው የጌታ መንፈስ ውስጥ የሞላው ወደ ፍጻሜ ከህልም ጋር የምትገናኝበት ፍጻሜ እግዚአብሔር ሊያገናኝ ወጥቷል ዘመኑ ስለደረሰ ነው ይሄን ሰው ያገናኘው ዛውንም ዘመኑ መጥቷል ህልሙና አንቺ የምትገናኝበት ህልሙና አንተ የምትገናኝበት የሚፈጸምበት ሳታያት ሞትም ነገር ቢጨልም ሁኔታዎች ከባድ ቢሆኑም ይሄ ሰው ያየ እግዚአብሔርን ባረከ አሜን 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 እግዚአብሔር በቃሎቹ የታመነ ነው ወገኖቼ ሆይ እግዚአብሔር እንደ ቃሉ እንዲሁ ታማኝ ነው ክብር ለሱ ይሁን እንግዲህ ጌታ በዚህ ቃል ውስጥ ሁለት ነገር አመልክቶኛል እሱን ነግራቸዋለሁ ህልም የሚፈጸምበት ዘመን ነው ሳታያት ሞትም ሞት የለም ሚገድል ሬሳን ሚያሳይ ነገር በውስጣችሁ ሊኖር ይችላል ዙሪያችሁ ጨለማ ሊሆን ይችላል ዛሬ ቃል መጥቷል ሳታያት ሞትም እንግዲህ እግዚአብሔር ሊያገናኝ የጌታ ጊዜ ደረሰ ህልሙና ሰውየው ሊገናኙ ዘመን ደረሰ ጊዜው ደረሰ ስለዚህ ሁለት ነገር ከዚህ ሰው ህይወት እንማራለን እንግዲህ ዘመኑ ደርሷል ሳታያት ሞትም ህልምህ ሰፈር አይቀርም ህልምህ ይፈጸማል ህልምሽ ይፈጸማል እግዚአብሔር ለቤተ ክርስቲያን የተናገረው ህልም ይፈጸማል ለምድራችን የተናገረው ህልም ይፈጸማል ለግል ህይወትና ለቤተሰብ የተናገረው ህልም ይፈጸማል ውስጥ የሞላ የተቆጣጠረ ህልም ነው እሱ የልብህን መሻት የሞላው እሱ ከእግዚአብሔር የሰማው ህልም ነው ሊፈጸም ነው ታዲያስ እንግዲህ ዘመኑ ሲደርስ ምንድነው ማድረግ ያለብን ስንል የመጀመሪያው እንግዲህ ከዚህ ሰው ህይወት የምንማረው ወገኖቼ ሆይ ሳታይ አትሞትም ተብለሃልና ምንድነው መሆን ያለበት የመጀመሪያው ዘወትር በመንፈስ ቅዱስ ላይ ተደገፉ ዘወትር በመንፈስ ቅዱስ ላይ ብቻ የሚደገፍ ህይወት ይኑራችሁ አሁን ህልም የሚፈጸምበት እግዚአብሔር ያለው ነገር እውን የሚሆንበት ህልመኛውና ህልሙ የሚገናኝበት እግዚአብሔር ሊያገናኝ የወጣበት ጊዜ ስለሆነ ዛሬ ጌታ ይናገራችኋል በመንፈስ ቅዱስ በኔ ላይ በእግዚአብሔር መንፈስ ላይ ተደገፉ እህቴ ሆይ በእግዚአብሔር መንፈስ ላይ ተደገፊ ይሄ ሰውዬ ልዩ ኳሊቲው ከተነገረለት ትንቢት ጋር ሳይሞት እንዲያገኝ ያደረገው ነገር መንፈስ ቅዱስ ነው በዚች ሁለት ቁጥር ውስጥ እንኳን ሶስት ጊዜ መንፈስ ቅዱስ ተጠቅሷል እንዲህ ይላል ይሄ ሰው ይላል በኢየሩሳሌም የሚኖር ስምዖን የሚባል ነበር ይሄ ሰው ካለ በኋላ መንፈስ ቅዱስ በሱ ላይ ነበረ ይላል ተመልከቱ መንፈስ ቅዱስ ነው ዋናው በዚህ ሰው ላይ የነበረው ከዛም በኋላ ደግሞ በመንፈስ ቅዱስ ሞትን እንዳያይ ተረድቶ ነበር ይላል መንፈስ ቅዱስ ውስጡ ይመራው ነበር መንፈስ ቅዱስ ደግሞ በመንፈስ ተመርቶ ወጣ ይላል መንፈስ ቅዱስም ደግሞ ጻድቅና ትጉ አደረገው እያለ ቃሉ ይነግረናል ወገኖቼ ሆይ የሚፈጸም ነገር አለ ሃሌሉያ የሚሆን ነገር አለ ራባ ሼላቦ ራባያ የሚሆን ነገር አለ ጌታ የሚያደርገው ነገር አለ ለመንፈሴ ላይ ተደገፉ ይላል የእግዚአብሔር ሰዎች አንቺ ቤተ ክርስቲያን ስሜ በመንፈስ ቅዱስ ላይ ተደገፊ እቴ ስሚ በእግዚአብሔር መንፈስ ላይ እንደገፍ መንፈስ ቅዱስ የእግዚአብሔር መንፈስ ይህን ሰው በላዩ ላይ መጣበት በላዩ ሞላው እንደገናም ይመራው ነበር መንፈስ ቅዱስ ደግሞ ወገኖቼ ወይ ይናገረው ነበር መንፈስ ቅዱስ ደግሞ ይህን ሰው ትጉ አደረገው መንፈስ ቅዱስ ጻድቅ አደረገው ቅዱስ ኑሮ እንዲኖር አደረገው እህቶቼና ወንድሞቼ ከጌታ የተባለልን ነገር እንዲፈጸም መንፈስ ቅዱስን በእኛ ላይ ማክበር ነው በመንፈስ ቅዱስ ዕለት ዕለት የተሞላ ሕይወት መኖር ነው መንፈስ ቅዱስን አንደኛ ማድረግ ነው መንፈስ ቅዱስ ትጉ ያደርጋል መንፈስ ቅዱስ የቅድስና የጽድቅን ኑሮ እንድንኖር ያደርጋል ይህን ሰው ረዳው ጻድቅ አደረገው ቅዱስ አደረገው ይሄ ሰው ለየት ያለ ኦርዴን የሆነ ካህን ወይም ሌዋዊ አይደለም ተራ ሰው ነው ግን ልዩ ያደረገው እዚህ ታሪክ ውስጥ ያስገባው መንፈስ ቅዱስ ነው ዛሬም የቤተ ክርስቲያን ጉልበት መንፈስ ቅዱስ ነው እህቴ መንፈስ ቅዱስን አንደኛ አድርጎት መንፈስ ቅዱስ ላይ ተደገፍ ወንድሜ ሆይ ዘመኑ ደርሷል ሳታያት ሞትም ይልሃል እግዚአብሔር በመንፈሴ ላይ ተደገፍ መንፈስ ቅዱስ ይሄ ሰው
የሕግ ዘመን ባለበት በመንፈስ የሚኖር እንዴት አይነት የተባረከ ሰው ነው! በሕግ ዘመን እየኖረ በመንፈስ የሚመላለስ። እኛ እኮ ደግሞ ዛሬ በመንፈስ ቅዱስ ዘመን ውስጥ ያለ ነው፣ አቅቶን ያለ ነው። በኢየሱስም ወጋው። በመንፈስ ቅዱስ እንዳንሞላ በመንፈስ እንዳንመራ የሚያደርግ ጨለማ በጌታ በኢየሱስም የተመታ ይሆን። ዛሬ ከብዙዎቻችን ከህልማችን ጋር አራርቆን ያለ በመንፈስ አለመመራት፣ በመንፈስ አለመደገፍ፣ በመንፈስ ቅዱስ ላይ እሱ የሚለንን ማስቀደም ስላቃተን ወገኖቼ ህልማችንና እኛ ተራርቀናል። ዛሬ በጌታ በኢየሱስ ስም ቀየርኩኝ። የእግዚአብሔር መንፈስ አሁን ይንካሽ። የእግዚአብሔር መንፈስ ይውደቅብህ። ሬፓራዶኔ ማሴቶራ ኤይ ላሞትሮሶቫጂና የእግዚአብሔር መንፈስ በሰዎች ላይ ሲመጣባቸው የእግዚአብሔር መንፈስ እንደሌላ ሰው ያደርጋቸዋል። ከዚህ በኋላ በራሳቸው ፈቃድ አይሄዱም። በራሳቸው ምኞት አይኖሩም። የጽድቅ ኑሮ ይኖራሉ። ዛሬ እኮ የተቸገርነው እንሰበካለን፣ እንመከራለን፣ እንገሰጻለን። የማይፈስ የቃል አይነት የለም። በቃ በራሳችን ለመፈጸም እንጣጣራለን። ተወታርገን ዛሬ በእግዚአብሔር መንፈስ ላይ እንደገፍ። ይሄ ሰው ከሕልሙ ጋር የተገናኘው እግዚአብሔርን ሊያከብር የቻለው በመንፈስ ቅዱስ ላይ ስለተደገፈ መንፈስ ቅዱስ ቅድስና ሕይወት እንዲኖር አስቻለው። ዛሬም ያስችልሻል። ያቃታቸው መቀደስ ያቃታቸው የቅድስና ኑሮ ያቃታቸው ትጋት የጠፋባቸው ምሪት ያጣችሁ ድምፅ መስማት ያቃታቸው እባካችሁ ተወታርጉና የራስን ጥረት ተወታርጋቸው በመንፈስ ላይ ተደገፉ። መንፈስ ቅዱስ ሃሌሉያ! የእግዚአብሔር መንፈስ አሜን። ዛሬም ሰሚ ያጣ ዛሬም ሊመራ ተዘጋጅቶ የሚመራለት ያጣ መንፈስ ቅዱስ ዛሬ ልምራ ይልሃል። ከሕልም ጋር ላገናኝህ ይልሃል። ከሕልምሽ ጋር ላገናኝ ይላል። በዚህ ዘመን አጠቃላይ በቤተ ክርስቲያን ከመንፈስ ቅዱስ ድምፅ ይልቅ ሰዎች ለሕጋቸው፣ ለሥርዓታቸው፣ ለባይሏቸው፣ ለምናምናቸው ቅድሚያ ይሰጣሉ። መንፈስ ቅዱስ ቸል የሚባል ግድ የላትም በዘመኑ አብዛኛው ቤተ ክርስቲያን። ከዚህ የተነሳ ሕልምና እነሆ ቤተ ክርስቲያን መገናኙት አልቻሉም። ድግግሞሽ አሰልቺ ነገር አለ። ሰበርኩ በኢየሱስ ስም። ዛሬ መንፈስ ቅዱስ የቤቱ ባለቤት ቤቱን ይግዛ። የመንፈስ ቅዱስ ከተጻፈው መመሪያ በላይ ነው። መንፈስ ቅዱስ እኛ ከምንመራበት መመሪያ በላይ ነው። የእሱ ይበልጣል። መንፈስ ቅዱስ እንደ እግዚአብሔር ቃል ይመራል። መንፈስ ቅዱስ መርቶ ከኢየሱስ ጋር ያገናኛል። እሱ በመጣ ጊዜ ወደ እውነት ይመራቸዋል። አንተ ሰው ሳታይ አትሞትም። እህቴ ሳታይ አትሞችም። ዛሬ ቆም አድርግና ወደ መንፈስ ቅዱስ ተመለሱ። እንመለስ፣ እኔም ልመለስ፣ እናንተም እንመለስ። ቸል የተባለ የእግዚአብሔር መንፈስ ሃሌሉያ ራማሃዴ ሌበራ ላቦረ ለቤለ ለቦራ። ዛሬ ፓስተሮች በመንፈስ ይሞሉ፣ ነቢያቶች፣ ሕዝቡ በመንፈስ ቅዱስ ይሞላ። መንፈስ ቅዱስ መድረኩን የያዘው። መንፈስ ቅዱስ የቤተ ክርስቲያን ሥራ አስኪያጅ ይሆን። መንፈስ ቅዱስ የሚመራው ሕይወት ነው ስምዖን የነበረው። ለዚህ ነው ይሄ ሰው ለጌታ የተመቸው። በመንፈስ የሚመሩ ይመቻሉ። ውጣ እባክህ ከአንተ ሥርዓት ካሰመስከው መስመር ውጣ። ውጪ እህቴ፣ መንፈስ ቅዱስ ሳታይ አትሞችም ይልሻል። ዘመኑ ደርሷል። ሰው የሚድንበት ትውልድ የሚድንበት እግዚአብሔር ማዳን እያመጣ ያለበት ዘመን ነው። ተመለሱ፣ እንመለስ። ዛሬ ምጮ ጩኸት ወደ መንፈስ ቅዱስ እንመለስ፣ ወደ ሙላት። ማግሬዳ ሎራ ባሻ መንፈስ ይሙላባችሁ ይላል እኮ። ያለ መንፈስ ቅዱስ ሙላት እንዴት ነው ክርስትናና አገልግሎት የሚሆን? እኮ አይደለም። አረ መንፈስ ቅዱስ እንሞላ፣ ዕለት ዕለት እንሞላ። አንዴ ጌታን ስናገኝ አግኝተናል ብለን ዝም አንበል። እንጥራው መንፈስ ቅዱስን። ብዙ ሥራ ይቀንስልናል። ብዙ ላባችን ጠብ የሚልበትን ሥራ ቀንሶ ከሕልማችን ጋር የእግዚአብሔርን ራእይ የሚያስፈጽም የእግዚአብሔር መንፈስ ሃሌሉያ። እኔ ምኞቴ በመንፈስ ቅዱስ የተቀጣጠሎ ሴቶችና ወንዶች ልጆች እንዲነሱ ማየት እናፍቃለሁ። አሜን ይብዙ፣ አሜን። በዚች ቤተ ክርስቲያን እሳት የሆኑ ሕግና ሥርዓትን ጥሰው የሚሄዱ ሃሌሉያ ሻፓያ ላቦራ ባያ ሊደርሶፖ መሪነቱ ላይ ያሉ መሪዎች በመንፈስ ይሞሉ። ሃሌሉያ እየተነጠቁ የጥንት ሐዋርያት ቤተ ክርስቲያን ፊልጶስ እዚህ ጋር ሪቫይቫል ሰማርያ ላይ አድርጎ እየተነቃቃ ያለ መንፈስ ቅዱስ ደግሞ ብድግ አድርጎ በረሃ ሲወስደው አልሄድም አላለም፣ ከዚህ አልወጣም አላለው። ምድረ በዳ ሄደ። ኢትዮጵያዊ ጃንደረበ ጋ ይምራን መንፈስ ቅዱስ። ቤተ ክርስቲያን ዛሬ በመንፈስ ትመራ። እህቶቼ ወንድሞቼ፣ አትሞትም። ጌታ ያለህን ሳታይ አትሞትም፣ ሳታይ አትሞችም።
ቤትሽ ውስጥ ያለ ችግር ሳይፈታ አትሞችም። ይመራል መንፈስ ቅዱስ። አሜን አሜን። ስሙት፣ እሱ ይላል በዮሐንስ ወንጌል 16 ላይ እሱ መንፈስ ቅዱስ ለአብ ካለው ወስዶ ለወልድ ካለው ወስዶ ይነግራችኋል። ውይ ደስ ይላል። መንፈስ ቅዱስ መንፈስ ቅዱስ ለሚሰሙት ይናገራል። ሃሌሉያ። ይነግራችኋል፣ ሹክ ይላል፣ በሕልም ይናገራል፣ በራእይ ይናገራል። የሄድክ በመንገድ በድምፅ ያሰማሃል። አረ እሱ ነው፣ እሱ ነው የስኬት መንገድ፣ እሱ ነው ከሕልም ጋር የመገናኛው መንገድ። የጠፋብን እውነት ይሄ ነው። ሮባ ያላቦራ ማንዳላባዲና ሞራ ሞኝነት ቢመስልም አሜን፣ ይህ ሰው ስቀውበታል። ሳላ አልሞትም ሲል አንተ ሽማግሌ አርፈ በሰላም ብትሰበሰብ ይሻላል ሳይሉት አይቀሩም። እሱ ግን ቃል አለኝ፣ ሳላ አልሞትም። አሜን አሜን አሜን። ሃሌሉያ። መንፈስ ቅዱስ ይምራን። እኔ ይሄ ነው በውስጤ ያለው ወገኖቼ ሆይ፣ ሳታይ አትሞትም። ምን እስከሆንክ ድረስ በመንፈስ እስከተመራ መንፈስ ቅዱስ ላይ እስከተደገፍክ ድረስ በራሳቸው የሚደገፉ የትም አይደርሱም። ለዚህ ነው ለዘሩባቤል የተነገረው የእግዚአብሔር ቃል በመንፈሴ እንጂ በኃይልና በብርታት አይደለም አለ። አያችሁ፣ ዘሩባቤል በእውቀቱ ከነገሥታት ዘር ስለሆነ መቅደሱን ለመስራት በካልኩሌሽን በሂሳብ ስሌት እንዴት እንደሚሠራ ካልኩሌት አድርጎ ሲሞክር ደከመ፣ አቃተው አቃተው። ጅምሩ ሆኖ ሲቀር ጌታ መጥቶ ልጄ ሆይ፣ አረ በመንፈሴ ነው እንጂ በኃይልና በብርታት አይደለም። ቅናትን አየው። ግን ከሕልም ጋር መገናኘት ትፈልጋለህ? መቅደሱን ድምዳሜ ማውጣት ትፈልጋለህ? በመንፈሴ ተደገፋለሁ። ማግሎሪያና ማጃና ቦራ ባያ። የትኛውም የአገልግሎት ዘርፎች በመንፈስ ቅዱስ እንደገፍ። አሜን። የእግዚአብሔር መንፈስ አሜን። ከሕልም ሊያገናኝ የወጣበት ዘመን ነው። እጮዋለሁ፣ እናገራለሁ። መንፈስ ቅዱስ ይምራን። መንፈስ ቅዱስ ከሕይወታችን መሪ ይሆን። ራባባባባባ በመንፈስ ተመራ፣ በመንፈስ ሄደ። በመንፈስ ነው ይሄ ሰውዬ። ኢየሱስን ራሱ በምን አወቀው? በመንፈስ እንዴት ይታወቃል? ብዙ ሕፃን ነው የሚመጣው እዛ። ግን የእግዚአብሔር መንፈስ በያዘው ጊዜ ይሄ ነው ይሄ ነው ብርሃን ለትውልድ የሚያመጣ ብሎ ነገረው። አቤት መንፈስ ቅዱስ ይናገራል፣ ይለያል። መንፈስ ቅዱስ ከሕልም ጋር ያገናኘሃል። ሕልም ሳይፈጸም አትሞትም በመንፈስ የምትመራ ከሆነ። አለዛ ትደክማለህ፣ አለዛ ምድረ በዳ መቅረት ይሆናል። ዛሬ እግዚአብሔር ሕዝቤ ሆይ ወደ መንፈሴ ምሪት ተመለሱ፣ በመንፈስ ቅዱስ ወደ መደገፍ ተመለሱ ይላል። እንመለስ፣ እኔንም ጨምሮ ልመለስ፣ እኔም እናንተም እንመለስ። ያዋጣናል መንፈስ ቅዱስ ያዋጣል። የባለ አምሳው የእግዚአብሔር ክብር እርሱ ነው፣ መድኃኒት እርሱ ነው። ከራእይ ጋር የእግዚአብሔርን አጀንዳ የሚፈጽም ሻክሎራ ባባባያ። አሜን። እሺ ወደ ሁለተኛው ሊድ ካለኝ ሰዓት አኳያ ከዚህ ሰው የምናየው በመንፈስ የመደገፍ ሕይወት ነው። ከዛሬ ጀምሮ በመንፈስ ላይ ትደገፍ ያለሽ እግዚአብሔር ወደ ዕልምሽ ያፈጥንሻል፣ ያፈጥናችኋል። እግዚአብሔር በእርግጠኝነት ነግራችኋለሁ። ምክንያቱም መሪው እሱ ነዋ፣ መንገዱን የሚያውቀው እሱ ነዋ። እሱ ባለሽ ስትገቢ በትዳርሽ በኑሮሽ በትዳርሽ በልጆች ጋር እሱ የሚልህን ከሰማህ መንገዱ ያጥራል። ቃዴስ በርኔ አይሆንም። የአርባው ቀን በአርባ ቀን ይሆናል። አርባ ዓመት አይመነዘርም። የእግዚአብሔርን መንፈስ አስመረሩትና ምድረ በዳ ቀሩ። ሁለተኛው እንግዲህ ሕልም የሚፈጸምበት ዘመን ስለሆነ ወገኖቼ ሆይ ሁለተኛው ቃሉን መፈጸም በእምነት ተጠባበቁ፣ መጠባበቅ። ቃሉን የሰማውን ድምፅ ይሄ ሰው ይጠባበቅ ነበር ይላል። የሁላችሁ የእስራኤልን መጽናናት ይጠባበቅ ነበር በትጋት። ከሕልም ጋር የመገናኛው መንገድ ሳታይ እንዳትሞት ትፈልጋለህ? የሰማኸው ድምፅ አለ አይደል? ጠብቀው። ከጌታ ነው ብለህ ያመንክበት፣ ከጌታ ነው ብለሽ ያመንሽበት ነገር ጠብቂው፣ በጣም ጠብቀው። ልል አይደለም፣ አጥብቆ በትጋት የጽድቅ ኑሮ በመኖር ይጠብቀው ነበር። የእግዚአብሔር ቃል ብዙ የሚያስጥለው ነገር ዙሪያው ቢኖርም ይህ ሰው ምን እያረክ ነው? እየጠበቅኩ ነው። ምን? የእስራኤልን መጽናናት የሆነውን ማዳን የሆነውን እኔ ራሴ እንደማክፈው ሳላየው አልሞትም ሲላቸው የሚስቁበት ቢኖሩም ይጠብቅ ነበር። መጠባበቅ፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። በዚህ ዘመን ብዙዎቻችን ትንቢት እንሰማለን፣ መገለጥ እንሰማለን፣ ከእግዚአብሔር ራእይ ይመጣልናል። ነገር ግን አንጠባበቀውም።
ያንን ትተን ደግሞ ሌላ አዲስ ነገር እንፈልጋለን። ይሄ ሰው ግን ላመነበት ነገር ጌታ ብሏል ሳላ አልሞትም፣ ኢየሱስን ሳላ አቅፍ አልሞትም ብሎኛል ጌታ። የውላችሁ በሕግ ዘመን እየኖረ መንፈስ ቅዱስን የሚያምን ሰው ነው። እኛ ደግሞ በመንፈስ ዘመን እየኖርን መንፈስ የሚለንን እንመነው እንጂ መንፈስ ቅዱስ የሚልሽን እመኘው እንጂ ስለምን ትጠራጠራለህ? ይጠባበቀው ነበር ይላል። ይጠባበቅ ነበር። ተጠብቀው፣ ተጠባበቀው፣ ተጠባበቀው፣ ህልምውን ይሆናል። ሳታይ እንዳትሞት ትፈልጋለህ? ጠብቀው ጌታ ብሏል። ቃል አለኝ በል፣ ቃል አለኝ በይ። ቃል አለኝ ያሎ ነገራቸው እንኳን ቢሞት እግዚአብሔር የሞተው ነገራቸውን በትንሣኤ ያስነሳዋል። ክላፕ ሮጄኔ ማላቦራ አሜን። በደም ሰማችሁኝ። ቃል ያለው ሰው ህልም ያለው ሰው ሊሞት ይችላል። እንደ ዮሴፍ በጦር ቀስተኞች ሊደበድቡት ይችላሉ። የሞት ያህል ሊቆስል ይችላል። እስር ቤት ሊገባ ይችላል። ነገር ግን ህልም ያለው ሰው ዮሴፍ ህልሙን ይጠብቅ ነበር። ይጠብቅ ነበር። በጽናት ላለመርከስ እየቆመ ይጠብቅ ነበር መዳን እንደሚሆን፣ ከእሱ ማዳን እንደሚወጣ። በአስራ ሰባት ዓመቱ በልጅነት ያየው ህልም እንደሚፈጸም የፈለገ ሁኔታው ወደ ላይና ወደ ታች ቢሆን ይጠብቅ ነበር። ሰይጣን ገደልኩት፣ እስር ቤት ጨመርኩት ሲል፣ እግዚአብሔር ግን የትንሣኤውን መንፈስ አምጥቶ ከህልሙ ጋር አገናኘው፣ መድኃኒት አደረገው። እህቴ መድኃኒት አደርግሻለሁ ብለዋል፣ መድኃኒት ትሆኛለሽ። መድኃኒት አደርግሃለሁ ብለዋል፣ መድኃኒት ትሆናለህ። አሜን። ሁኔታው ቢጨልምም አንተ ጠብቀው፣ ቃሉን ጠብቅ። ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። ራባጋና ባጃና ማጋላ ቦራ ለሚጠብቁ ሊገናኝ ነው። ዘመን መጣ፣ ከህልም ጋር የመገናኘት ዘመን፣ ከራእይ ጋር የመገናኘት ዘመን መጣ። አሜን። በመንፈስ ቅዱስ ተደገፍ። አሜን። በእግዚአብሔር ቃል ላይ ጸንታችሁ ቁሞ፣ ዛሬም ኢየሱስ የሞተ ያስነሳል፣ የሞተ ይነሳል፣ የሞተ ይነሳል። ሴቶች ሙታናቸውን በእምነት ተቀበሉ ይላል። አሜን። በትንሣኤው ኃይል በማመናቸው የሞተውን ነገር እንኳን ሆኖ ሳላ አልሞትም። ያቺ ሱናማይት ሴት ልጇ ሲሞት አስከሬኑን አስቀምጣ ቶሎ ለመቅበር አልተጣደፈችም። ሳላ አልሞትም፣ ደህና ነው እያለች ጌታዋን ፈለገች፣ ፈለገች፣ ጠበቀች። ጌታ የሞተውን አስነሳላት። ዛሬም ነገር የሞተባችሁ፣ ጤናችሁ የሞተ፣ ኑሯችሁ የሞተ፣ ሕይወታችሁ የሞተ፣ አሜን፣ ዛሬ ነግራችኋለሁ፣ ሳታይ አንቺ አትሞችም። የሞተውን ነገር ጌታ ያስነሳዋል። ትንሣኤና ሕይወት ኢየሱስ ነው። እሱ ዘንድ የትንሣኤ መንፈስ አለ። እሱ ዘንድ የሞተውን የሚያስነሳ ጤናን፣ የሞተን ጤና የሚመልስ፣ የሞተን አካል ሕያው የሚያደርግ፣ የሞተን አገልግሎት የሚያስነሳ እና በዚህ ምሽት በተለያየ ተስፋ የቆረጣችሁ ነገራችሁ በጠላት ተመቶ ህልማችሁ ጌታ ያላችሁ ነገር ፈጽሞ እንደማይፈጸም እስክታውቁ ድረስ ነገራችሁ የሞተ የምስራች ነግራችኋለሁ። ሴቶች ሙታናቸውን በእምነት ተቀበሉ። ሙታናቸው ተነሱላቸው ማለት ነው። አምነው እመን ወንድሜ፣ ለሚያምን ሁሉ ይቻላል። ዛሬም ኢየሱስ ትላንትናም ዛሬም እስከ ለዘላለም ያው ነው። የትንሣኤ መንፈስ አሁን ያልፋል። ወገኖቼ ሆይ መጸለያለን። የትንሣኤ ኃይል ያልፋል። ሳታይ አትሞችም። ቤትን የኑሮ ጉዳይ ሳታይ አትሞትም። ዛሬም ይሠራል። አንድ ምስክርነት ነግሬያችሁን ጸልየን እንጨርሳለን። በዚህ በናይጄሪያ አገር የሆነ አንድ ፓስተር እግዚአብሔር ትልቅ ነገር ተናግሮት ግን በመሃል ላይ ሞት ያገኘው ሰው እንዴት እግዚአብሔር ዛሬም ሳታይ አትሞትም የተባለ እውነት ነው። ነገር እንኳን ቢሞት ያስነሳዋል። ዳንኤል ኤኮቾክ የተባለ ናይጄሪያዊ ፓስተር ነው። ለአባቱ የገና ስጦታ ለማድረስ ኖቬምበር 30 ቀን 2001 ከ20 ዓመት ልጁ ጋር በመኪና ሲጓዙ ከቆመ ምሰሶ ጋር ተጋጩ። ዳንኤል ከባድ ጉዳት ደረሰበት። ደምም በሰውነቱ ውስጥ ፈሰሰ። ወደ ሆስፒታል ሲደርስ ሐኪሞቹ መሞቱን አረጋገጡ። ባለቤቱ ግን ይድናል አለች። በልቡ አንድ ቃል መጣ። ዕብራውያን 11:35 ላይ ሴቶች ሙታናቸውን በትንሣኤ ተቀበሉ። አይሞትም ይላታል የጌታ መንፈስ። አይሞትም ሲላት አመነች። እቺ ሴት አመነች፣ ይድናል ብላ አመነች። ሐኪሞች እኮ ሞተዋል ብለው አስከሬኑን አሳይተዋታል፣ ቼክ አድርገው። ከዛም እሷ በልቧ ይመላለስ ጀመር። መንፈስ ቅዱስ ሹክ አላት እና በዛ በሞቃታማው አገር የቀብር ሥርዓት ውሎ ሳያድር የሚፈጸም ቢሆንም እሷ ግን እንዳይቀበር ከለከለች። አቤት እምነት ነው አለች። አይቀበርም አለች። አስከሬኑን የሚያደርቅ መድኃኒት
ከተወጋ በኋላ ባስከሬን ማቆያ ቤት እንዲያድር ተደረገ። ለምን አይቀበርም? ለምን ሲሏት ቃል አለኝ ለባሌ ሲናገር ሰምቻለሁ እግዚአብሔር እንደሚጠቀምበት አብረን ገና ብዙ እንደምንሰራ ጌታ አላለኝም ህልሜ ይፈጸማል አይቀበርም አለች። ትንሽ አይምሮዋን ነክቷት ይሆናል ብለው ለሷ ለመጠንቀቅሽ ያሉ አስከሬኑ ገባ። ኒካም አንድ ሁኔታ ተፈጠረላት። በሁለተኛው ቀን እሱን ወስደው ያው የሚያደርቅ መድኃኒት ወክተው በሬሳ ሳጥን አድርገው አስቀመጡት። በሁለተኛው ቀን ላይ ጀርመናዊው ሪናርድ ቦንኬ በናይጄሪያ በአንድ ቸርች ውስጥ ኮንፈረንስ ያደርግ ነበረ። በዛ በሚያደርግበት ጊዜ በፎቁ ላይ እሷ ይሄን አጋጣሚ በጣም ተመቻት እና በዛ ጊዜ ባለቤቷ ከሙታን እንዲነሳ በዛ ጸሎት እንደምትወስደው ልቧ ሞላ እና ተመቻት፣ ደስ አላት። ስለዚህ አስከሬኑ እንዲመጣላት ለመነቻቸውና ተባብረው አመጡላት። የደረቀው አስከሬን በሬሳ ሳጥን ሆኖ ወደ ቤተ ክርስቲያን መጣ። አስከሬኑ ቤተ ክርስቲያን እንደደረሰ በወቅቱ የአሸባሪዎች ስጋት የነበረባቸው የቤተ ክርስቲያኒቱ ጠባቂዎች እንዳይገባ ከለከሉ። እሷ ግን ለምና ለመነችና ፈቀዱላት። ጸጥታ ወዳለበት ወደ አንድ ክፍል ውስጥ ወስደው አሳረፉት። ያን የደረቀ አስክሬን ከፎቁ በታች ግራውንድ ላይ እና ከሳጥን ውስጥ ወጥቶ ጠረጴዛ ላይ አረፈ። ከዛ የቤተ ክርስቲያኒቱ ሠራተኞች ይጠብቁት ጀመር። ቦንኬ እያገለገለ ያለ ራፓ ሻላቦራ የእግዚአብሔር ኃይል በሚገርም ሁኔታ ወደ ታችኛው ክፍል መጣ፣ ወደ ደረቀው አስከሬን። በድንገት ያ የእግዚአብሔር ኃይል ሲያርፍበት እንዲሆነ ከጥቂት ጊዜ በኋላ የጌታ መንፈስ በላዩ ላይ መጣ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አስከሬኑ በድንገት ሲፍታታ ተመለከቱ አጠገቡ የነበሩ ሰዎች። ቀጥሎም አስከሬኑ አንድ ጊዜ ተነፈሰ፣ በኃይል ተነፈሰ። መንፈስ ቅዱስ ታላቅ ነው። በማስከተልም ቁርጥ ቁርጥ የሚል እስትንፋስ ተነፈሰ። ሰውየው ፓስተሩ ዳንኤል አስከሬኑ በዚህ ጊዜ አጠገቡ የነበሩ ቅዱሳን እያመሰገኑ መጸለይ ቀጠሉ። ግማሾቹ የመገነዣውን ጨርቁን ገፈው አስከሬኑን ከእግሩ በታች እስከ ጣሉለት። ከዛም ዘይት እየቀቡ ያን የቆረፈደ ሰውነት የእንደ እንጨት የደረቀውን ሰውነት በዘይት መቀባት ጀመሩ በኢየሱስ ስም እያሉ። በመጨረሻም ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ከሁለት ቀን በኋላ ዲሴምበር 2 ከቀኑ 11 ከ15 ላይ ከሞተ ሁለት ቀን በኋላ ዳንኤል አይኑን ገለጠ። ከሁለት ቀን በኋላ ያ የደረቀ አይኑን ገለጠ። ተነስቶም ተቀመጠ። የሚጠጣ ውሃም ጠየቀ። ውሃ ሰጡት። ከዛም ወደ ጉባኤው ወደ ላይኛው ወሰዱት። በመቶዎቹ የሚቆጠሩ ሰዎች እያዩ በትንሣኤው ኃይል ቀስ በቀስ ሰውየው አንሰራራ። መልኩን ለማየት ልጁ እንኳን ሊለየው አልቻለም፣ መልኩ ደርቆ ስለነበር። በኋላ ግን እየለዩት መጡ። መጨረሻም ጤንነቱ ሙሉ ለሙሉ ተመለሰ። በጉባኤው ፊት ለሞት ያበቃው ጉዳትና ቁስሎ ከላዩ ላይ በጌታ ኃይል ተሰበረ። ጌታ መንፈስ ቅዱስ ሰበረው። ዳንኤል ተነስቶ ከሚስቱ ተቃቀፈ። ሴቲቱ ሙታኗን በእምነት ተነስታ ከልጇ ጋር ወደ ቤት ሄዶ እግዚአብሔር ማገልገላቸውን ቀጠሉ። ሃሌሉያ አሜን። ሳታይ አትሞችም። ዛሬ ይህን መልእክት እግዚአብሔር ወደ አንተ እያመጣ ነው። ሳታይ አትሞችም። ነገርስ ሳታየው አትሞትም። ይሄ ሰው ነበረው ቃል በሚስቱ እምነት ሳያይ አልሞተም። ከዛ እግዚአብሔር የክብር አገልግሎት በአገልግሎቱ የተጠቀመበት የእግዚአብሔር ሰው ነው። ታሪኩ በብዙ ጽሑፎች ላይ አለ። ራባጋና ማጃ። ዛሬ ወገኖቼ ሆይ ለምን እግዚአብሔር እንደሚናገር አላቅም። የሞተ ነገር ያላችሁ፣ በተለይ መርፌ ተወግቶ ማድረቂያ የተወጋ ሬሳ ተነሳ ቢባል የጤና ባለሙያዎች ከሁላችን የበለጠ ታውቃላችሁ። ይገባችኋል፣ ሚስጥሩ እውቀቱ ስላላችሁ። በቃ ያለቀ ሴል እኮን የደረቀ ዛሬ የምናመልከው አምላካችን ሕያው ነው። ዛሬ የምናመልከው እግዚአብሔር ትልቅ ነው። እንኳን የታመመ አካል የደረቀ ሁለት ቀን ሬሳ ነው የተነሳው። በዚሁ በዘመናችን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሳታይ አትሞትም። የሞተው ነገር ቢኖርሎ በትንሣኤው ኃይል ይነሳል። አንቺ ቤተ ክርስቲያን ሳታይ አትሞችም። የእግዚአብሔር ኃይል አለ። የእግዚአብሔር መንፈስ አለ። የትንሣኤው ጉልበት አለ። በሽታን የሚሰብር ካንሰርን የሚሰብር ኃይል አለው ጌታ።
ጭንቀትን የሚሰብር ጉልበት አለው ጌታ። አሜን። ሳታይ አትሞትም። ሳታይ አትሞችም። አጭር ጸሎት አድርጌ መጨረስ እፈልጋለሁ። በያላችሁበት ይሄ ቃል ለኔ ነው የምትሉ እስቲ በያላችሁበት ሳላይ አልሞትም ብለሽ ቃል አውጪ። ቃል አውጣ ባለበት ሳላይ አልሞትም። ራፕራ ሻላ ቦራ ባያ ሎሬማ ሳንታላ ወንዴላችን ገራድ ያደርጋል። እግዚአብሔር ቃል ዓለምን ይዞራል። ለአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።